የተለያዩ ቋንቋዎች ትራንስሌት በማድረግ ወይም ደግሞ በመተርጎም ከኢትዮጵያ ውስጥ ሆነን በኦንላይን መስራት እንደምንችል ያውቃሉ? በዛሬ ቪዲዮ ላይ የተለያዩ ቋንቋዎች ትራንስሌት በማድረግ ወይም ደግሞ በመተርጎም በኦንላይን የሚከፍለን ዌብሳይቶች አሳያችኋለሁ። ብዙ ቋንቋዎች አሉ፣ እንዴት አድርገን ነው የምንተረጉመው ብላችሁ ደግሞ ግራ ልትጋቡ ትችላላችሁ። በጣም የሚገርም ስትራቴጂ እና ቴክኒክ ደግሞ ይዤላችሁ መጥቻለሁ ማለት ነው። እስከ መጨረሻው ድረስ መከታተላችሁን እንዳትረሱ፣ አብራችሁን ቆዩ። ውድ ያላዛሩ ውሸት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብ ያለውን የደወል ምልክት በመንካት አዳዲስ ቪዲዮ ስለቅ ኖቲፋይ ትሆናላችሁ ማለት ነው። በዚህ ቻናል ላይ እንዴት ኢትዮጵያ ውስጥ ሆነን በኦንላይን መስራት እንደምንችል የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች ኢንስታግራም፣ ቲክታክ፣ ፌስቡክ፣ ትዊተር፣ ፒንትረስት የተለያዩ አይነት ሶሻል ሚዲያዎችን እንዴት አድርገን ማሳደግ እንችላለን፣ ለቢዝነስም ሆነ ለፐርሰናል ዩዝ ማሳደግ የምንችልበት መንገዶች እና ደግሞ የስኬታማ ሰዎች ስኬት የምናጋራበት ቻናል ነው ማለት ነው። ለዛ ሰብስክራይብ ካላደረጋችሁ በኃይለኛው ሰብስክራይብ እንድታደርጉ ከአጠገብም ያለውን ደግሞ የደወል ምልክት በመንካት ምንም አይነት ቪዲዮ አያመልጣችሁ ማለት ነው እና በማሳያችሁም ስትራቴጂዎች ወይም ደግሞ ቴክኒኮች የመጀመሪያዎቹና ቀዳማይ ትሆናላችሁ ማለት ነው። ቅድም እንዳልኳችሁ በዛሬ ቪዲዮ ላይ የምናየው ትራንስሌት በማድረግ ወይም ደግሞ በመተርጎም የሚከፍሉንን 3 ቤስት የምላቸውን ዌብሳይት ነው ማሳያችሁ ማለት ነው። እንዴት ነው ደግሞ ብዙ አይነት ቋንቋዎች ሊኖሩ ይችላሉ እና እኛ ደግሞ ብዙ አይነት ቋንቋ አናቅም ልትሉ ትችላላችሁ። ለሱም ደግሞ ምርጥ ስትራቴጂ ይዤላችሁ በጣም ቀላልና በደቂቃ ውስጥ ትራንስሌት የሚያደርግልን ላችሁ መጥቻለሁ ማለት ነው። እንዳትጋቡም ደግሞ እስከ መጨረሻው ድረስ መከታተላችሁን እንዳትዘነጉ። እሺ የመጀመሪያው ዌብሳይት የሚሆነው freelancer.com ይባላል። ይሄ freelancer.com የሚባለው ዌብሳይት ብዙ አይነት ስራዎች መስራት እንችላለን ማለት ነው። ማለት ፍሪላንሲንግ ዌብሳይት ማለት ብዙ አይነት የተለያዩ ታስኮች ኮምፕሊት የሚደረግበት ዌብሳይቶች ወይም ደግሞ ፕላትፎርሞች ናቸው ማለት ነው። ፍሪላንስ ማለት ወይም ደግሞ ፍሪላንሰር ማለት የተለያዩ ስሞል የሆኑ ታስኮች ወይም ደግሞ ትላልቅም ታስኮችም ሊሆኑ ይችላሉ። እነዛን ታስኮች የሚያጠናቅቁልን እኛም ከፍለንም ቢሆን እነዛን ታስኮች እንዲያጠናቅቁልን እኛም ደግሞ ተከፍሎንም ቢሆን ምንሰራበት ፕላትፎርም ናቸው ማለት ነው። ለዛ ዛሬ ደግሞ እንዳልኳችሁ ሜንሊ ፎከስ የምናደርገው ትራንስሌሽን ላይ ነው። ትራንስሌሽን ወይም ደግሞ ወደ ቋንቋ መተርጎም ላይ ነው በሲሪየስ ፎከስ የምናደርገው ማለት ነው እና እዚህ ጋር ገብታችሁ የፈለጋችሁትን አይነት ስራ መስራት ትችላላችሁ። ግን እንዳልኳችሁ ትራንስሌሽን ላይ ዛሬ ፎከስ እናደርጋለን ማለት ነው። ለዛ መጀመሪያ እንደመጣችሁ ገብታችሁ ሳይን አፕ ማድረግ አለባችሁ። እዚህ ጋር ሳይን አፕ የሚል በተን አለ። ሳይን አፕ ስታደርጉ ሰራተኛ ናችሁ ወይም ደግሞ ሰው ለመቅጠር ነው የመጣችሁት ብሎ ይጠይቃችኋል። ለዛ እኛ ሰራተኛ ስለሆነ እንዲከፈልን ስለምንፈልግ ሰራተኛ ነን ብለን አፕላይ እናደርጋለን ማለት ነው። ለዛ ቀላል ስቴፕ ነው። ሳይን አፕ ለማድረግ ምንም የሚከብድ ነገር የለም። ቤዚክ የሆኑ ኢንፎርሜሽኖች ነው የሚጠይቁን ማለት ነው። ከዛ በኋላ ሳይን አፕ አድርገን ወደዚህ ፕላትፎርም መቀላቀል እንችላለን ማለት ነው። ለዛ እንዳልኳችሁ ዛሬ የምናተኩረው ትራንስሌሽን ላይ ነው። እንዳልኳችሁ እስከ መጨረሻ ድረስ ደግሞ መከታተላችሁ እንዳትረሱ። የሚገርም ስትራቴጂ አሳያችኋለሁ። እንዴት አድርገን ትራንስሌት የፈለግነውን ቋንቋ ትራንስሌት ማድረግ የምንችልበትን መንገድ አሳያችኋለሁ ማለት ነው። ለዛ አንደኛው ዌብሳይት freelancer.com ይባላል ማለት ነው። ብዙ አይነት ሳይን አፕ ካደረጋችሁ በኋላ ብዙ አይነት ስራዎች አሉ፣ ትራንስሌሽን ስራዎች ማለት ነው እና ይሄ freelancer.com የሚባለው ዌብሳይት በጣም የሚገርማችሁ ነገር በብዙ ትላልቅ ሀያል ካምፓኒዎች ጋር ነው አንድ ላይ የሚሰራው ማለት ነው። እዚህ ጋር እንደምታዩት አማዞን አለ፣ ፌስቡክ አለ፣ ናሳ አለ፣ አስቡት ጋይስ፣ ኤርባስ አለ፣ አይቢኤም አለ፣ ኖቫ ኖርዲስክ አለ፣ ዴሎይት አለ። በጣም ታዋቂና ዓለም ላይ አሉ የተባሉ ካምፓኒዎች ጋር ነው የሚሰሩት ማለት ነው። ለዛ ገብታችሁ እንደ ሰራተኛ ሳይን አፕ ካደረጋችሁ በኋላ እንዳልኳችሁ ስራ ፒክ ታደርጉና ስራ ፒክ ካደረጋችሁ በኋላ ደግሞ እንዴት አድርጋችሁ ትራንስሌት እንደምታደርጉ መጨረሻ ላይ እነዚህ ሶስቱን ዌብሳይት ካሳያችሁ በኋላ ትራንስሌት የምታደርጉበትን መንገዶች ደግሞ አሳያችኋለሁ ማለት ነው። ለዛ የመጀመሪያው ዌብሳይት የሚሆነው freelancer.com ይባላል። እንዳልኳችሁ ገብታችሁ ሳይን አፕ አድርጉ። ሳይን አፕ ስታደርጉ ደግሞ እንዳልኳችሁ እንደ ሰራተኛ ሆናችሁ ነው ሳይን አፕ የምታደርጉት ማለት ነው። እሺ ወደ ሁለተኛው ዌብሳይት ደግሞ እንገባለን። ሁለተኛው ዌብሳይት ደግሞ go transcript ይባላል። go transcript.com ብላችሁ ገብታችሁ
ማየት ትችላላችሁ ማለት ነው። ይሄም ዘሴም አይነት ዌብሳይት ነው ግን ከፍሪላንሰር የሚለይበት ነገር ይሄ ጎ ትራንስክሪፕት የሚባለው ዌብሳይት ለትራንስክሪፕሽን ጆብ ብቻ እንትን ያለው ፍሪላንሰር ግን ብዙ አይነት ስራ እንዳልኳችሁ ከትራንስሌሽን ካልፈለጋችሁ ብዙ አይነት ስራ በዚህ freelancer.com ባልኳችሁ ገብታችሁ ብዙ አይነት ስራ መስራት ትችላላችሁ ማለት ነው። ግን ዛሬ በዚህ ቪዲዮ ላይ ደግሞ ያተኮርነው ትራንስሌሽን ላይ ስለሆነ ማለት ነው ለዛ gotranscript.com ብላችሁ ከገባችሁ በኋላ እንደተለመደው ሳይን አፕ ታደርጋላችሁ ማለት ነው። ለዛ ሳይን አፕ ስታደርጉ ምንም የሚከብድ ነገር የለም ቤዚክ ኢንፎርሜሽን ነው ቤዚክ ኢንፎርሜሽን ነው የምትሞሉት ማለት ነው። ለዛ ጋይስ እንደምታዩት እዚህ ጋር we pay competitive rates of our online transcription job ይላል። አስቡት ጋይስ በአንድ per audio or video per minute up to 0.6 ማለት 60 ሳንቲም ይከፍሉናል ማለት ነው። አስቡት ጋይስ በደቂቃ 60 ሳንቲም ይከፍሉናል ማለት ነው። በጣም የሌለ ብዙ ነው ስታስቡት። አንድ ሰዓት ራሱ ብንሰራው አስቡት አንድ ሰዓትን በ60 ሳንቲም ስታባዙት በደቂቃ 60 ሳንቲም ከሆነ በአንድ ሰዓት ስንት ይሆናል ብላችሁ ብታባዙት በጣም ብዙ ነውና average earning per month ደግሞ እስከ $150 average የተባለው ሰው እስከ $150 ትራንስክራይብ በማድረግ ብቻ ያገኛል ማለት ነው። እዚህ ጋር ደግሞ ቶፕ monthly earning ደግሞ ቶፕ የሚባለው ደግሞ ወጥሮ ለሚሰራ ሰው ደግሞ እስከ $1215 ድረስ ክፍያ ወይም ደግሞ ተከፋይ ይሆናል ማለት ነው። ለዛ እንደምታዩት እዚህ ጋር ከመጣችሁ በኋላ አፕላይ የሚለውን አፕላይ ማድረግ ትችላላችሁ ማለት ነው። እና እዚህ ጋር እንደገባችሁ አንዳንድ ሪኳየርመንቶች ደግሞ የምታሟሉት ነገሮች አሉ እንደ SMS verification, face photo during registration, real time photo with verification code written on the paper ምናምን ይላል። ለዛ እነዚህ ቀላሎች ነገሮች ናቸው ማለት ነው። ለተኛው ዌብሳይት gotranscript.com ይባላል። አሪፍ ዌብሳይት ነው። ሁሉም ላይ እኔ ሪኮመንድ ማድረጋችሁ ገብታችሁ ሁሉንም ላይ የማሳያችሁ ሶስት ዌብሳይት ላይ ገብታችሁ ሳይን አፕ አድርጋችሁ ከዛ በኋላ አወዳድራችሁ አሪፍ የሚከፍለው ጋር መስራት ትችላላችሁ ማለት ነው። ወደ ሶስተኛውና ፌቨራይት ዌብሳይቴ እንገባለን። ሶስተኛው እና ፌቨራይት ዌብሳይት በጣም ወደው ዌብሳይት upwork.com ይባላል ጋይስ። ይሄ በጣም የምወደው ዌብሳይት ነው። በጣም አሪፍ የሚከፍላል ዳይሬክት ወይም ደግሞ ባንክ አካውንትም ይከፍለናል ማለት ነው። ለኢትዮጵያም ደግሞ ተመራጭ የሚሆነው upwork.com ይባላል ማለት ነው። እና ከገባችሁ በኋላ ይሄም ዘሴም ነገር ነው ገብታችሁ ሳይን አፕ ታረጋላችሁ ማለት ነው። ሳይን አፕ ስታረጉ ቤዚክ ዲቴይሎች ነው ደጋግሜ የምነግራችሁ ነገር ቤዚክ ዲቴይሎች ነው የምትሞሉት። ለዛ ምንም የሚከብድ ነገር የለም ማለት ነው። ቤዚክ ዲቴይል ወይም ደግሞ ቤዚክ ኢንፎርሜሽኖች ነው የምትሞሉት ማለት ነው። ለዛ ከገባችሁ በኋላ ፕሮፋይላችሁን 100% ማጠናቀቃችሁን እንዳትረሱ። የተለያዩ አይነት ኢንፎርሜሽኖች ይጠይቋችኋል። ለምን ምንድነው የምትሰሩት ከዚህ በፊት የተማራችሁበት ዩኒቨርሲቲ ምናምን እና ስለራሳችሁ ብሪፍሊ ዲስክራይብ ታረጋላችሁ ማለት ነው። እና እዚህ ጋር ገብታችሁ ሰርች ባሩ ጋር ሄዳችሁ ትራንስሌሽን የሚለውን ትራንስሌሽን ብላችሁ ከጻፋችሁ በኋላ እንደዚህ አይነት ፔጅ ነው የሚያመጣላችሁ ማለት ለዛ ብዙ አንሊሚትድ የሆነ ስራ ነው ያለው። ለዛ ምንም ያሳስብ ነገር የለም። ስራ አለቀብኝ ምናምን ይባል የለም። እና የሚገርማችሁ ነገር ብዙ አይነት ስራዎች ነው ፖስት የሚደረጉት ማለት ነው። አሁን ለምሳሌ English to Spanish translation request ይላል። hourly $10 እስከ $23 ሚኒመም ይከፈለናል ማለት ነው። አስቡት $10 እስከ $23 per hour ማለት ነው። እዚህ ላይ መጥተው ሰራተኛ የሚፈልጉበት ፔጅ ነው ማለት ነው። ለዛ እኔ ደግሞ ዛሬ እንዳልኳችሁ ትራንስሌሽን ላይ ፎከስ ስለምናደርግ ይሄ upwork.com የሚባለውና freelancer.com የሚባለው ብዙ አይነት ስራ መስራት ትችላላችሁ። ትራንስሌሽን ብቻ አይደለም ደጋግሜ መናገር ፈልጉ ብዙ አይነት ስራ መስራት ትችላላችሁ። ግን በጣም ቀላሉ መንገድ የሚሆነው ትራንስሌሽን ነው እንደኔ ሳስበው ማለት ነው። ለዛ እዚህ ጋር እንደምታዩት English to Spanish translation request የሚል አለ። ብዙ አይነት አለ። ቡልጋሪያን ላንጉዌጅ ትራንስሌተር አለ። አስቡት እዚህ ጋር ማለት እንግሊሽ ወደ ሃንጋሪያን ትራንስሌሽን አለ። አስቡት 9000 ወርድ ብቻ ነው እዚህ ጋር ይሄኛው ስራ 9000 ወርድ ነው ትራንስሌት የምናደርገው ማለት ነው። እና አስቡት እዚህ ጋር እንደምታዩት hello I am looking for a skilled English Hungarian translator for a technical translation job no machine translator is tolerated ምናምን ይላል። ብቻ ብዙ አሉ እዚህ ጋር ብዙ ስራዎች አሉ። ወደ ታች ዝቅ እያደረግን ሊሚትድ ናቸው ስራዎች። እዚህ ጋር እንደምታዩት ኢታሊያን ወደ እንግሊሽ ትራንስሌተር እና አሁን እናንተ ግራ የሚገባችሁ ነገር ይሄ ሁሉ ቋንቋ እንዴት አድርጌ ላቀው እችላለሁ እንዴ ቋንቋ አልተማርኩ ብላችሁ በጣም ግራ ልትጋቡ ትችላላችሁ። ግን በጣም እንዳልኳችሁ ምርጥ ስትራቴጂ ለሱም መልስ ይዤላችሁ መጥቻለሁ ማለት ነው። ለዛ ወደ አዲስ ታብ ትከፍቱና ጉግል ላይ ሄዳችሁ ጉግል ትራንስሌተር ብላችሁ ታይፕ ታረጋላችሁ ማለት ነው።
ጉግል ትራንስሌተር ብላችሁ ታይፕ ካደረጋችሁ በኋላ translate.google.com ብላችሁ መግባት ትችላላችሁ ማለት ነው። ለዛ እንደዚህ አይነት ፔጅ ነው የሚያመጣላችሁ ወደ ጉግል ትራንስሌት ሲገቡ ማለት የፈለጋችሁትን አይነት ላንጉዌጅ የፈለጋችሁትን አይነት ቋንቋ እዚህ ጋር መታችሁ ትራንስሌት ማድረግ ትችላላችሁ ማለት ነው። አስቡትና ጋይስ ምን ያህል ፓወርፉል እንደሆነ በአሪፉ ነው ትራንስሌት የሚያደርግልን ማለት ነው። አሁን ለምሳሌ የሆነ ነገር ከዚህ ጋር አምጥተን ትራንስሌት እናድርግ እስቲ። ለምሳሌ አሁን ይሄኛውን ኮፒ ፔስት እናደርገውና ለምሳሌ አሁን ይሄ ስራ ይሄ ነው ትራንስሌት አድርጉ የተባልነው ብለን እናስብ። እንግሊዘኛ ወደ ስፓኒሽ እስቲ ትራንስሌት እናድርግ። እንግሊዘኛ ወደ ስፓኒሽ። አሁን ይሄ እንግሊዘኛውን እዚህ ጋር አምጥቼ በለጥፈው እዚህ ጋር በመተርጎም ላይ ለነና ከዛ ያመጣልናል ማለት ነው። ጋይስ አስቡት ምን ያህል ፓወርፉል እንደሆነ ማለት ነው ጋይስ። አሁን ይሄን ኮፒ ፔስት ያደረኩትን ወደ ስፓኒሽኛ በስንት ሰከንድ ይሆናል? በ3 ሰከንድ እስከ 5 ሰከንድ ድረስ ትራንስሌት አድርጎታል ማለት ነው። አስቡት ምን ያህል ፓወርፉል እንደሆነና እዚህ ጋር መታችሁ የፈለጋችሁትን አይነት ስራ መርጣችሁ ቅድም እንዳሳየዋችሁ ብዙ አይነት ስራዎች አሉ። አፕላይ ታደርጉና ለዛ ስራ ከዛ ስራ ካለፋችሁ በኋላ እንዳልኳችሁ ጉግል ትራንስሌት ላይ ትመጡና ትራንስሌት ታደርጋላችሁ ማለት ነው። አሁን እዚህ ጋር እንዳሳየዋችሁ ብዙ አንሊሚትድ የሆኑ ስራዎች አሉ ማለት ነው። ለዛ ይሄንን ብቻ ዌብሳይት አይደለም እዚህ ጋር እንዳሳየዋችሁ 3 ዌብሳይት አሳይቻችኋለሁ። ቤስት ምላቸው ነው ዌብሳይት። እነዚህ ጋር እየመጣችሁ አፕላይ ያደርጋችሁ ካለፋችሁ በኋላ ጉግል ትራንስሌት ላይ እየመጣችሁ እንደዚህ ኮፒ ፔስት በማድረግ ብቻ ወዲያውኑ በትንሽ ሰከንዶች ትራንስሌት ያደርግልናል ማለት ነው። ለዛ ጋይስ በጣም ፓወርፉል የሆነ ስትራቴጂ ነው። ይሄን ስትራቴጂ አክሽን ልትወስዱ ፈልጋለሁ። አክሽን ወሰዱ ነው የምላችሁ። በጣም ገራሚ ስትራቴጂ ነው። ተጠቀሙበት። በጣም ቀላል ሜተድ ነው። ኦንላይን ላይ ብር ለመስራት በጣም ቀላል ሜተድ ነው። እንደምትወዱት ደግሞ በጣም ተስፋ አደርጋለሁ። ይሄን ቪዲዮ ደግሞ ላይክ አድርጉልኝ። ከተመቻችሁ ላይክ ማድረጋችሁን እንዳትረሱ። ላይክ ስታደርጉ እኔም እንደዚህ አሪፍ ቪዲዮ ይዤላችሁ ስለምመጣ ማለት ነው። ለዛሬ ይዤላችሁ የመጣሁት ይሄንን ይመስላል። ይሄን ቪዲዮ ከተመቻችሁ ላይክ ማድረግ እንዳትረሱ። አዲስም ከሆናችሁ ለዚህ ቻናል ሰብስክራይብ አድርጉ። አጠገብም ያለውን የደወል ምልክት በመንካት ምንም አይነት ቪዲዮ እንደዚህ አይነት አዳዲስ ስትራቴጂዎች ቲፕ እና ትሪኮችም ይዤ ስመጣ በጭራሽ አያመልጣችሁም ማለት ነው። እና ደግሞ ኮምፒቲሽንም አይበዛባችሁም። የመጀመሪያ ትሆናላችሁ ማለት ነው። እዛ ጉግል ትራንስሌትን በመጠቀም የፈለጋችሁትን አይነት ቋንቋ ከፈለጋችሁ ከአንድ ቋንቋ ወደ አንድ ቋንቋ ትራንስሌት ማድረግ ትችላላችሁ ማለት ነው። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።